ሰላም ልጆች እንደምን አላችሁ? ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እናንተም የሚያስተምሩ የሚጠቅሙ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ዛሬ መርሃ ግብራችንን የምንጀምረው በእንግዳ ነው። እንግዳችንን ከዚህ በፊት ታውቋታላችሁ። ስለ ደጉ ሳምራዊ ስነ ጽሁፍ አቅርባልን ነበር። ዛሬ ደግሞ ሌላ ዝግጅት አላት። አሁን ወደ እሷ እንሄዳለን። እሺ እንግዳችን፣ በድጋሚ እዚህ ስቱዲዮ ድረስ ፈቃደኛ ሆነች ስለመጣሽ በእግዚአብሔር ስም እናመሰግናለን። እኔም አመሰግናለሁ። ዛሬ ለእኛ ለልጆች ምንድን ነው ያመጣሽልን? ዛሬ ትንሽ አጠር ያለች ግጥም ይዤላችሁ ቀርቤ ያለሁ። በተጨማሪም ደግሞ ትንሽ ስለ ገብርኤል ጽሁፍ ይዤላችሁ ቀርቤ ያለሁ። እሺ በመጀመሪያ ግጥሙን አሰሚን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አላችሁ? ልጆች፣ በዓለም አቀፍ ደረጃ በተከሰተ ወረርሽኝ ምክንያት ትምህርት ተዘግቶ እቤት እንድንውል ተደርጓል። በዚህ ጊዜ ትምህርታችንን ማጥናት፣ ሰላም እንዲሆን በመጸለይ ለቤተሰብ በመታዘዝ ማሳለፍ ይገባናል። ትምህርታችንን እንድናጠና አደራ ልጆች፣ እንዳንዘናጋ። እኔ ከትምህርት ቤት በተላከልኝ መርሃ ግብር መሰረት እያጠናው እገኛለሁ። ወላጆቼ ይከታተሉኛል። ስለሆነም ልጆች እናንተም ማጥናት ይኖርባቸዋል። ዛሬ ግጥም ይዤላችሁ ቀርቤ ያለሁ። የግጥሜ ርዕስ አስተምሩኝ። እንዴት ነሽ እህቴ፣ እንዴት ነህ ወንድሜ፣ እናትና አባቴ፣ አጥንቴና ደሜ። ሰላም ልበላችሁ በእግዚአብሔር ሰላምታ፣ ያገኘሁት ፍቅር ትልቁ ስጦታ። ይህ ክብር ጠፍቶ ይህ ሰላም ጠፍቶ አገኘን ሁካታ። ስሙኝ ታላቆቼ እናንተ ወጣቶች፣ ሁላችሁም ስሙኝ የአገሬ ጎበዞች፣ ተግባር የራቃችሁ የወሬ አርበኞች፣ የወሬ ጓደኞች። ከትላንት በስቲያ ብዙ አባቶቼ በተግባር ኖረዋል፣ ሰውነታቸውን ለእግዚአብሔር ሰጥተዋል። መልካሙን በመስራት ሀገር አድነዋል፣ ቤተ ክርስቲያንን አስረክበውናል፣ የቅዱስ ቂርቆስን ገድል ነግረውናል። ቤተ ክርስቲያን እንዳንቀዠቀዥ የመላኩን ታሪክ አስተምረውናል፣ ምስክር አስቀምጠው በሕይወት አርፈዋል። እባክህ ታላቂ፣ እባክሽ ታላቂ፣ ለእኔ ለታናሿ ለሕፃኗ እህትሽ ምን ልታወርሽኝ ነው? ምን አለ ከቤትሽ? ነገ እኔም እንዳንቺ በወጣትነቴ በፌስቡክ ላገኝሽ፣ የማይረባ ወሬ ልደጋግምልሽ፣ በጆሮዬ ሄድፎን በአይኔ ፋሽኖችን ስመለከት ልኑር። ምንም እንደማይጠቅም እንደ ተራ ነገር ሱሪዬን ቀድጄ ቀሚሴን አውልቄ ጸጉሬን አንጨብርሬ ከሰው በታች ሆኜ ከሰው በላይ ልምሰል፣ በኃጢአት ልክሰል። ይህን ነው የምማረው ወንድምና እህቴ፣ ይህን አታስተምረኝ አልፈልግም ተወኝ። የትላንት በስቲያውን ያልነበርኩበትን ታሪክ አስተምረኝ፣ እሱ ነው የሚጠቅመኝ እድሜ የሚሆነኝ። የንስሐ መዝሙር ውዳሴ ማርያሙን የቅዱስ ቂርቆስ የህፃኑ ገድሉን ስለ ሃይማኖቱ ቁርጠኛ መሆኑን እሳቱን ሳይፈራ ወደ እሳት መጣሉን፣ ይህን አስተምሩኝ ለአንዲቷ ሃይማኖት ለተዋህዶ ቅድስት ለምዬ ኢትዮጵያ የተሰጠች አስራት። ከምዕራባውያን የመጣ ፋሽን ግን አመጣብን ጥፋት በሽታ ሆነብን፣ ታይቶ የማይታወቅ ፈተና መጣብን። እረ ታላቆቼ ንግግር በዛብን፣ በየደረስንበት የማናውቀው ቃላት ተደራረበብን። በየቦታው ሆነ ክፉ ወሬ መስማት፣ እኛ ኮ ልጆች ነን እረ ወዴት እንሂድ? ጆሮአችን ከበደው ያላቅሙ መስማት። ተፈጥሮም ያስረዳል ሁለት ጆሮ ሰጥቶ አንድ ምላስ አለን። ብዙ እንድንሰማ ከአምላክ የተሰጠን፣ ትንሽ እሳት አጥፊ ምላስ ትብሳለች። እንደው ዝም ካልን ሀገር ትጠፋለች። ጦር ከፈታ ወሬ ይላሉ አባቶች፣ ብዙ ወሬ ይቅር ጸልዩ ወጣቶች። እኔን አስተማሩ ወንድሞች እህቶች። እሺ የታችን ኤፍራታ ቃለ ሕይወትን ያሰማልን። አሜን። እሺ አሁን ደግሞ በቀጣይ ስለ ገብርሄርን የተመለከተውን ዝግጅት አቅርቢልን። እሺ ልጆች፣ ዛሬ ስለ ገብርሄር ትንሽ ልንገራችሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስያሜ የአብይ ጾም ስድስተኛው ሳምንት ገብርሄር ይባላል። ስያሜውንም የተሰጠው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ከአምስቱ መጽሐፍቶቹ አንዱ በሆነው ጾመ ድጓ መጽሐፍ ሳምንቱን የአብይ ጾም ሳምንታት ስያሜዎቹ ከነ ስርዓት ማህሌቱ አዘጋጅቷል። ስለዚህ በስድስተኛው የአብይ ጾም ሳምንት ከዋዜማው ቅዳሜ ጀምሮ በቤተ ክርስቲያን የሚዘመረው ዝማሬ፣ የሚሰበከው ስብከት፣ የሚሰጠው ትምህርት ገብርኤልን የሚያወሳ ነው። ማለት ስለ ታማኝ አገልጋይ የሚያስረዳ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 የተገለጸውና በእለቱ የሚነበበው ወንጌል የሚነገርም ይህኑ ትምህርት ነው።
አንድ ባለ ጸጋ ሰው ባሪዎችን ጠርቶ ለአንዱ 5 መክሊት ሰጠው፣ ለአንዱ 2 መክሊት ሰጠው፣ ለአንዱ ደግሞ 1 መክሊት ሰጠው። ከዚህ በኋላ ወደ ሩቅ አገር ሄደ። 5 መክሊት የተቀበለው ወጥቶ ወርዶ ሌላ 5 አትርፎ 10 አደረገ። 2 የተቀበለው አትርፎ 4 አደረገ። አንድ የተቀበለው ግን መሬቱን ቆፍሮ በሻሽ ጠቅልሎ የጌታውን መክሊት ቀበራት። ከብዙ ጊዜ በኋላ ጌታቸው መጥቶ ተቆጣጠራቸው። 5 መክሊት የተቀበለውን ቀርቦ ጌታዬ 5 መክሊት ሰጥተኸኝ ነበር፣ እነሆ 5 መክሊት አተረፍኩ አለው። አንተ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 የተቀበለውን ቀርቦ ጌታዬ 2 መክሊት ሰጥተኸኝ ነበር፣ እነሆ ወጥቼ ወርጄ ሌላ 2 አትርፌ 4 አድርጌያለሁ ብሎ መክሊቱን ሰጠው። ጌታውም አንተ ታማኝ በጎ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 1 መክሊት የተቀበለው ግን ጌታዬ አንተ ክፉና ጨካኝ፣ ካልዘራህበት የምታጭ ካልተበተንክበት የምትሰበስብ ስለሆንክ እኔም መክሊቱን ቆፍሬ ቀበርኳት አለው። አንተ ሰነፍ ባሪያ፣ መክሊቴን በጊዜ ልሰጠኝ በተገባህ ነበር፣ እኔም ወጥቶ ወርዶ ለሚያተርፍ በሰጠሁት ነበር አለና፣ ኑ የዚህን ሀኬተኛ መክሊት ውሰዱና 10 መክሊት ላለው ስጡት፣ ላለው ይሰጡታልና ይጨመሩለታል፣ ለሌለው ግን ያለው ይወሰድበታል አለው። ኑ ይህን ሰነፍ ሀኬተኛ ባሪያ እጅ እግሩን አስራችሁ ጽኑ ጨለማ ወዳለበት ውሰዱት፣ ጩኸትና ጥርስ ማፋጨት ወዳለበት ጨምሩት የሚል ፍርድ ወሰነበት። ባለጸጋ የተባለው ጌታ መክሊት የተባለው ልዩ ልዩ የአገልግሎት ጸጋ ነው። ያተረፉት በሚገባ በታማኝነት ያገለገሉት ቅዱሳን ሰዎች ናቸው። መክሊቱን የቀበረው ደግሞ በታማኝነት በተሰጠው ጸጋ ማገልገል ሲገባው ያላገለገለ ነው። ጌታቸው ሊቆጣጠራችሁ መጣ ማለት ጌታችን በዕለተ ምጽአት ለሁሉም በሰራው ምግባር መጠን ዋጋ ለመስጠት እንደሚመጣ ያሳየናል። ያገለገሉትን ወደ ጌታ ደስታ ግባ አላቸው ማለት ታማኝ አገልጋዮች መንግስተ ሰማያትን ይወርሳሉና። ሰነፍ አገልጋይ ወደ ጨለማና ጥርስ ማፋጨት ወዳለበት ቦታ መወርወሩም አጣን ወደ ሲኦል በመግባታቸው የሚያሳይ ነው። ከላይ ያነሳነው የቅዱስ ወንጌል ቃል ታማኝ አገልጋይ ማን ነው ይላል። ይህ እያንዳንዱ በአርያ እግዚአብሔር የተፈጠረ የሰው ልጅ ጥያቄ ነው። ለዚህ አምላካዊ ጥያቄ ምላሽ መስጠት ከሰው ልጆች ይጠበቃል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እሺ እህታችን ኤፍራታ በድጋሚ ቃለ ሕይወትን ያሰማልን። አሜን። እኛ ልጆች ከዚህ ስነ ጽሁፍ ቅድም ካቀረብሽልን ግጥምና አሁን ደግሞ ገብርኤልን የተመለከተ ዝግጅት አቅርበልሽልናልና ከሱ እኛ ህጻናት ምን እንማራለን? በዛው ደግሞ የምታስተላልፊውን መልእክት እስቲ ንገሪ። ከግጥሙ የምንማረው ከታላላቆቻችን መልካሙን ነገር እንዲያሳዩን፣ እንደገናም ደግሞ በቤተ ክርስቲያን አለመንቀሽቀሽ፣ በተለይ በቅዳሴ ሰዓት የተለያዩ የቅዱሳን መጽሐፍቶችን ማንበብ። ሌላው ደግሞ ከጽሁፉ የምንማረው በተሰጠን ጸጋ እግዚአብሔርን በታማኝነት ማገልገል ነው። ማለት በተሰጠን ጸጋ ስንል የተለያዩ ጸጋዎች ሊሰጠን ይችላል፣ መዘመር ሊሆን ይችላል። የተለያዩ ጸጋዎች ስላለን እሱን በታማኝነት ማገልገል ይገባናል። እሺ እህታችን ኤፍራታ ቃለ ሕይወትን ያሰማልን በድጋሚ። በቀጣይ ጊዜ እንግዲህ ሌላ ዝግጅት ይዘሽልን እንደሚመጪ ተስፋለኝ። እሺ ልጆች፣ ከእህታችን ኤፍራታ ጋር የነበረን ቆይታ ይሄን ይመስል ነበር። አሁን በመቀጠል በገና ደርዳሪዎች እዚህ ስቱዲዮ ድረስ ተገኝተው ስለ በገና ማብራሪያ ይሰጡናል፣ እንዲሁም ደግሞ ዝማሬ ያሰሙናል። አሁን እሱን ተከታትለን እንመለስ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ህጻናትና ወላጆች እንደምን ሰነበታችሁ? አሜን። የሉል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ ወደ እናንተ የሚቀርበው የቅዱስ ቂርቆስ የህፃናት መርሃ ግብራችን ነው። ከቅዱስ ቂርቆስ የህፃናት መርሃ ግብር መካከል አንዱ ውይይት ነው። ለዛሬ እንደ መወያያ ርዕስ አድርገን የያዝንላችሁ ስለ በገና ትምህርት ነው። ስለ በገና ትምህርት አንዳንድ ነገሮችን እንዲነግሩን እዚሁ ስቱዲዮ ድረስ ሁለት እንግዶችን ጋብዤላችኋለሁ። እንግዶቼ ራሳቸውን በማስተዋወቅ ይጀምራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ይታየን ባዩ ይባላለሁ። ስመ ክርስትናዬ ወልደ መድኅን ሲሆን የመጣሁት ከደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን
ዳግማዊ ደብረ ሊባኖስ ገዳም መካደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ነው የመጣሁት። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድስጥን በእግዚአብሔር ስም አመሰግናለሁ። ስሜ ሳሮን አበበ ሲሆን ስመ ክርስትና ጽጌ ማርያም፣ የመጣሁት ከመካደናግል ሰንበት ትምህርት ቤት። እሺ፣ የመጀመሪያ ጥያቄያችን የሚሆነው የበገና ትምህርትን የት ጀመራችሁ? የበገና ትምህርትን የጀመርኩት እዛው በማህበሩ በሰንበት ትምህርት ቤቱ ሲሆን እንደ አንድ ተከታታይ ትምህርት ስለሚሰጥ ለአባላት የሚሰጥ ስለሆነ እዛውን የተማርኩት ነው። ይህ ደግሞ መጀመሪያ በማህበረ ቅዱሳን ይሰጥ ነበር የበገና የተለያዩ መሳሪያዎች በቤተክርስቲያናችን የምንጠቀምበት የበገና ኮርስ እዛ ወስጃለሁ። ሲቀጥል ደግሞ በማህበራችን እንደሱ ተከታታይ ትምህርት ላይ ወስጃለሁ። እሺ፣ የበገና ትምህርት ብዙ ጥቅሞች አሉትና ከዛ መካከል እስኪ ብትነግረን። አንዱ ከጥቅሞቹ አንዱ ለስብሐተ እግዚአብሔር እንጠቀምበታለን። የዜማ መሳሪያ እንደመሆኑ መጠን ልክ እንደ ማሲንቆ፣ ከበሮ እንደነሱ ሁሉ ለአምላክ በዝማሬ ምስጋና እናቀርብበታለን። ሌላው ደግሞ ቅዱስ ዳዊት ለሳኦል እርኩስ መንፈሱን በገና እየደረደረ ያርቅለት ነበረ። እንዲሁም እርኩሳን መናፍስትን ለማራቅ ይጠቅመናል። ይህን ደግሞ ታሪክ የምናገኘው በአንደኛ ሳሙኤል ምዕራፍ 16 ላይ እናገኘዋለን። እሺ፣ በቤተ ክርስቲያናችን ውስጥ የበገና መሳሪያ ረጅም ዓመታት እንዳስቆጠረ እናውቃለን። ነገር ግን እስኪ ልጆች ያውቁትና በደንብ ይረዱት ዘንድ ምን ያህል ዓመታትን አስቆጥሯል? እንግዲህ ቤተ ክርስቲያናችን የበገናን ከ3000 ዓመት በላይ እንዳስቆጠረ ይነገርለታል። ነገር ግን በታሪክ ደግሞ የአባታችን አዳም ስድስተኛ ትውልድ የሆነው ዩባል እንደሚደረድር እንደነበረ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 4:21 ላይ ሰፍሮ እናገኛለን። ስለዚህ ብዙ ረጅም ዓመታትን ያስቆጠረ ነው። እስካሁንም ቤተ ክርስቲያናችን ትጠቀመዋለች። እሺ፣ በቤተ ክርስቲያናችን ውስጥ ብዙ መሳሪያት እና ደግሞ ንዋያ ቅድሳትን እንጠቀማለን እና ያንን በምንጠቀምበት ጊዜ ቤተ ክርስቲያናችን ለሁሉም መሳሪያት ትርጉምና ምሳሌ አላቸው እና እስኪ የበገና ትምህርት ምሳሌውና ትርጉሙን ብታስረዱ። ከበገና ትርጉሞች ምሳሌዎች መካከል እነዚህ የምንመለከታቸው 10 አውታሮች አሉ። እነዚህ አውታሮች ምሳሌነታቸው ምንድን ነው ካለን የ10ቱ ትእዛዛት ምሳሌ ሲሆን እዚህ ጋር የምንመለከተው ደግሞ በርኩማ ይባላል። የደብረ ሲና ምሳሌ ነው። እነዚህ 10 አውታሮች በዚህ በበርኩማ ላይ እንዳረፉ ሁሉ ለሙሴ በደብረ ሲና ተራራ 10ቱ ትእዛዛት እንደተሰጡ ምሳሌ ይሆነናል። ሌላኛው ይሄ የድምፅ ሳጥኑ ነው። የድምፅ ሳጥኑን በእመቤታችን በቅድስት ድንግል ማርያም ስንመስለው ስንመታ የሚወጣውን ድምፅ ደግሞ በጌታችን እንመስለዋለን። ይህም እንዴት ነው ቢሉ ከድምፅ ሳጥኑ ድምፁ እንደሚወጣው ሁሉ ከእመቤታችን ከቅድስት ድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷን ነፍስ ነስቶ እንደተዋሃደና እንደተወለደ ምሳሌ ይሆንልናል ማለት ነው። ሌላው ደግሞ እዚህ ጋር የምናያቸው ሁለቱ ምሰሶች የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ ናቸው። ሌላ ደግሞ በሌላ ምሳሌ ደግሞ የብሉይና የሐዲስ ኪዳን ምሳሌ ናቸው። ላይ የምናየው ደግሞ ቀንበሩ የቅድስት ስላሴ ምሳሌ ነው። አሃዚ ዓለማት መሆናቸውን ዓለምን በእጃቸው እንደያዙ ምሳሌ ነው። እነዚህ መቃኞቹ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌዎች ናቸው። እሺ፣ ለሕፃናት አንድ የበገና መዝሙር ብታቀርቡልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግስትህን የምንፈልጋት ከጥንቱ በልጅነት
ትንጣት ሰጠን አቤቱ ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በስጋ ሕይወት ሳለን ምግባችንን በየዕለቱ አውቀ ስጠን ይቅር በለን የበደልንህ ነገር ወንድማችን የበደለንም ቢኖር እንዳቅማችን እኛ ምንድን ይቅር በገሃነም ከክፉ ሁሉ መዓት አትጣለን አድነን እንጂ ከሞት የቺን መንግስት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወላለም ዓለም አሜን። እሺ ለእህትና ለወንድማችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን። እሺ በመጨረሻም ለልጆች ማስተላለፍ የምትፈልጉት መልእክት ካለ? ለልጆች ማስተላለፍ የምፈልገው መልእክት ምንድነው? በአካባቢያቸው ወደሚገኙ ቤተክርስቲያኖች በመሄድ የሰንበት ትምህርት ቤት አባል በመሆን የተለያዩ ቤተክርስቲያናችን የምትጠቀምባቸው ንዋያተ ቅድሳትን እንዲሁም ጥቅሞቻቸውን እስከነ መሳሪያ እነዚህ ዜማ መሳሪያዎች ጭምር እንዲያቁ አስተላልፋለሁ መልእክቴ። እንዲሁም ደግሞ ከቤተ ክርስቲያናችን እንዳንርቅ መክራለሁ። ሌላ ደግሞ ታዛዥና ቅን እንድንሆን መክራለሁ። እሺ ልጆች፣ እህትና ወንድማችን እንዳሉት በገና በቤተ ክርስቲያናችን ውስጥ ብዙ ጥቅም አለው። ከዚህም መካከል ደግሞ ደዌያትን ያርቃል፣ ይፈውሳል። የበገና መዝሙር ትልቅ ኃይል እንዳለው ተረድታችኋል አይደል? እሺ ልጆች፣ ለዛሬ የነበረን ውይይት ይህንን ይመስላል። እስከ ውይይቱ ፍጻሜ ድረስ አብሬያችሁ የነበርኩት እኔ ሄለን አዋሽ ነኝ። ወስብሐት ለእግዚአብሔር። እሺ ልጆች፣ ከበገና ከሚደረድሩ ልጆች ዝግጅት ተመልሰናል። ዝግጅቱን ላቀረቡልን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። አሜን። አሁን በመቀጠል የሚቀርብልን ገብርሄርን የተመለከተ ውይይት ነው። ውይይቱን የሚያቀርቡልን ደግሞ ህጻናት ናቸው። ብዙ ትምህርት ስለሚሰጠን እሱን ተከታትለን እንመለስ። ትፌውጹም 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 ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት ትፌውጹም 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 ትፌውጹም
ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት አሀ ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት ትፌ ውጹም ትፌ ውጹም ትፌ ውጹም ትፌ ውጹም ትፌ ውጹም ትፌ ውጹም ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት አሀ ቁስለ ነፍስ ዘስጋ ፍትወት ቁስለ ነፍስ ዘስጋ ፍትወት። ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ይህ በየሳምንቱ የሚቀርብላችሁ የቅዱስ ቂርቆስ የህፃናት መርሐ ግብር ነው። አሁን ያለንበት የአብይ ጾም ስድስተኛ ሳምንት ሲሆን ስሙም ገብርሄር ይባላል። ገብርሄር ማለት ታማኝ አገልጋይ ወይም በጎ ባሪያ ማለት ነው። በዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አገልግሎትና ስለ አገልጋዮች በምሳሌ አስተምሯል። እውነት ነው ልጆች፣ ከመጽሐፍ ቅዱስ እንደምንረዳው ከታሪኩ ስንነሳ አንድ ባለጸጋ ሶስት አገልጋዮች ነበሩት። ይህ ባለጸጋ ለረጅም ጊዜ ወደ ሌላ ቦታ በሚሄድበት ጊዜ ለሶስት አገልጋዮች ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት ሰጣቸው። ከብዙ ዓመታት በኋላ ባለጸጋው ሲመለስ አምስት የተሰጠው አስር አድርጎ መለሰ፣ ሁለት የተሰጠው አራት አድርጎ መለሰ። አንድ የተሰጠው ግን እንዲህ ብሎ ተናገረ፣ ጌታዬ ሆይ አንተ እኮ ካልዘራበት የምታጭድ ጨካኝ መሆንን አውቃለሁ፣ ስለዚህ ፈራሁና መክሊቴን በምድር ቀበርኳት ብሏል። እሺ ልጆች፣ አንድም ሁለትም አምስትም መክሊት የተሰጣቸው በምሳሌ ነው። አምስት መክሊት የተሰጠው በሙሴ ይመሰላል፣ ምክንያቱም አምስቱን ኦሪት መጽሐፍ ጽፏልና። ሁለት መክሊት የተሰጠው ደግሞ በጴጥሮስ እንመስለዋለን፣ ጴጥሮስ ሁለቱን መልእክታት ጽፏልና። አንድ መክሊት ተቀብሎ የቀበረው ደግሞ በይሁዳ እንመስለዋለን። በዚህ ሰንበት የሚሰበከውም የዳዊት መዝሙር እንዲህ ይላል፣ አምላክ ሆይ ፈቃድን ለማድረግ ወደድኩ፣ ህግን በልቤ ውስጥ ተጽፏል። መዝሙረ ዳዊት ምዕራፍ 39 ከቁጥር 8 እስከ 9። እሺ ልጆች፣ በዚህ ምሳሌያዊ ትምህርት የመክሊቱ አዳይ ወይም የመክሊቱ አዳይ የሁሉ ጌታ እግዚአብሔር ነው። መክሊቶቹ ደግሞ ለምእመናን የተሰጡ ጸጋዎች ናቸው። አገልጋዮቹ ደግሞ ምእመናን ናቸው። ቅድስት፣ ስለ ገብርሄር ታሪክ ምን ተማርሽ? እሺ የሩስ፣ እኔ ከገብርሄር ታሪክ የተማርኩት ታማኝ አገልጋይ መሆን እንዳለብንና በተሰጠን ነገር ላይ ብዙ አድርገን መመለስ እንዳለብን ተምሬያለሁ። እውነት ነው ልጆች፣ ቅድስት እንዳለችው እንግዲህ ከገብርሄር ታሪክ የምንረዳው ታማኝ መሆን እንዳለብንና እግዚአብሔር ለሁሉም ሰዎች የየራሳቸው መክሊት ሰጥቷቸዋል። በዛ መክሊት ላይ የራሳችን ሰርተን ከፍ ማድረግ እንደምንችልና የሰዎችን መክሊት መመኘት እንደሌለብን ተምረናል። እሺ ልጆች፣ እንግዲህ ሳምንቱ ትምህርት ዝግ እንደመሆኑ መጠን እናንተም በቤታችሁ ውስጥ አስኳላ ትምህርታችሁን በርታችሁ በመጥናት ቤተሰቦቻችሁን በማገልገል እንድታሳልፉ እንመክራለን። በተጨማሪም ንጽህናችሁን በመጠበቅና ቤተሰቦቻችሁን ስራ በማገዝ እንድታሳልፉ እንመክራለን። እሺ ልጆች፣ እስከ መርሐ ግብሩ ፍጻሜ ድረስ አብረናችሁ የነበር ነው እኔ ቅድስት ኢማምና እኔ ኢየሩሳሌም ነበረ። መልካም ጊዜ።